የጀመርነውን ትምህርታችንን እንቀጥላለን። ሰሞን የነበራችሁ ሰዎች እንደምታስታውሱት ግን እንትናችንን አመራችንንም ሪፍሬሽ ለማድረግ የተነሳንበትን የመጽሐፍ ቅዱስ ክፍል እንደገና አንብበነው ከዛ በነነሳ በጣም ጥሩ ነው እና መጽሐፍ ቅዱስ ለያዛችሁ ሰዎች ኤፌሶን ምዕራፍ 6 ላይ ሄደና ነብና ከዛ ያያያናቸው ነገሮች ዋና ዋና ነገሮችን አሳስባችሁና ከዛ ወደ ዛሬው ሐሳባችን ደግሞ ለመግባት እንሞክራለን። ኤፌሶን ምዕራፍ 6 ቁጥር 10 ጀምሮ እስከ ቁጥር 17 ድረስ ያለው ነው እየተማርን ያለ ነው። እሱን እናነብና ከዛ ወደ ዛሬው ክፍላችን እንሄዳለን። ቆመን እናንብብ ይሄንን ክፍል። ኤፌሶን ምዕራፍ 6 ቁጥር 10 በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ተቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሠራዊት ጋር ነው እንጂ። ስለዚህ በክፉው ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። የለና ቁጥር 18 ላይ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ ይላል። በነኝ ሳምንታት እግዚአብሔር በአንድ ሐሳብ ያስተጣቀን ነው ያለው። ዛሬ ጆይን ያረጋችሁን ትኖሩ ከሆነ ምናልባት የተነሳንበት የመልእክታችን ርዕስ በህይወት መዋጋት በሚል ነው። ኤፌሶን ምዕራፍ 6 ነው፣ ስለ መንፈሳዊ ውጊያ ነው። ግን ትንሽ ርዕሱን የቀየርነው የምንነጋገርበት መልእክት እሱ ስለሆነ ነው። እና ውጊያ የተለያየ ስልት አለው። ሰሞኑንም እንደተነጋገርነው ውጊያ የተለያየ ስልት እንዳለው እናውቃለን። ዘወትር በመንፈስ ጸልዩ ይላል ራሱ ቅዱስ ጳውሎስም በዚህ በኤፌሶን ምዕራፍ 6 ላይ። በጸሎት መዋጋት አለ፣ በመንፈስ በመጸለይ። ዘወትር በመንፈስ ጸልዩ ማለት በመንፈሳዊ ውጊያ ስር የተጠቃለለ ነው። በመንፈሳዊ ውጊያ ስንዋጋ ከዲያብሎስ ጋር ባለን ውጊያ በመንፈስ መጸለይ አንዱ ሳይድ ነው። ዘወትር በመንፈስ በመጸለይ በመገሰጽ የኢየሱስን ስም በመጥራት የዲያብሎስን ቀንበር መስበር ይቻላል፣ ማሸነፍ ይቻላል፣ መርታት ይቻላል፣ መዋጋት ይቻላል። መዋጋትም ደግሞ ይጋባል። በጸሎት በጾም በመገሰጽ በመንፈስ ውጊያ አለ። ይሄ ራሱን የቻለ ውጊያ ነው። ጌታችንም አንድ ጊዜ ሲያስተምር ትዝ ይላችሁ እንደሆነ ደቀ መዛሙርቱ አጋንንት ማውጣት ያቃታቸው ጊዜ የተናገረው ይሄ ነው። ይሄ በጾም በጸሎት ነው የሚወጣው ብሏል። አጋንንትን በጾም በጸሎት በመንፈስ በመገሰጽ እንታገላለን። ግን አንዳንድ ጊዜ ቱ ዘ ኤክስትሪም ይሄንን ብቻ ወስደን ህይወትን ቸል በማለት በዚህ ብቻ ለመዋጋት እንሞክራለን እና አይ ቲንክ ጠላታችንም ምሽግ ይዞ ፈገግ ሳይል አይቀርም። ስለዚህ ስንዋጋ በጸሎት በመንፈስ ብቻ ሳይሆን በህይወት ደግሞ መዋጋት አለ። ይሄን ለመታጠቅ ነው እየሞከረን ያለ ነው። ምክንያቱም እየገሰጽን ብንሸነፍ ምን ዋጋ አለው? ወገኖች ትፈልጋላችሁ? እዚህ ድርቅ እያልን ስም የሚለውን እያስረዘም ነው በጣም። ግን ካልሰራ ካልተገለጠ ከተሸነፍን ምን ዋጋ አለው? እየጮህን ከተሸነፍን ምን ዋጋ አለው? በዚህ ሁሉ ጩኸት መሃል የሆነ ነገር ካልተነቀነቀ ምን ዋጋ አለው? ተራራ የሚያንቀሳቅስ እምነት ካልተገለጠ ምን ዋጋ አለው? ካላሸነፍን ምን ዋጋ አለው? እና አንዱ ምክንያት የሚመስለኝ እኔ ዝም ብለን በቃል ብቻ ነው ለመዋጋት የምንሞክረው። በህይወት መዋጋት ደግሞ አለ። እሱን ነው ከኤፌሶን 6 ላይ ለማሳየት የሞከርኩት። የነበራችሁ ሰዎች ባይ ዚስ ታይም በጣም ስለደጋገምኩባችሁ ምናልባት ሰልችቷችሁ ይሆናል። ግን ኤፌሶን ምዕራፍ 6 የሚያስተምረን አንዱ ነገር የተቀበልነው የዘላለም ህይወት ሲጀምር በጸጋ ነው፣ ደግሞ ሲቀጥል በምን በውጊያ ነው። ይሄን ጠጡ እስከ መጨረሻ። ይሄ የላይፍ ፕሪንስፕላችን መሆን መቻል አለበት። ባይ ዘ ወይ ስሜታችን ብቻ ሳይሆን ማነቃቃት ያለበት የህይወታችን ፕሪንስፕል። እግዚአብሔር በህይወታችን የሚጀምረውን ስራ የሚጀምረው በጸጋ ነው። ጌታ ኢየሱስን ያልተቀበላችሁ ካላችሁ ለምሳሌ የዘላለም ህይወት በስራ አይገኝም። ስንሰራ ውለን ስንሰራ ብናድር ህይወት አናገኝም። መጀመሪያ ኢየሱስ ክርስቶስን በመቀበል ነው የሚጀምረው፣ በጸጋ ነው የሚጀምረው። ኤፌሶን 1:2-3 የሚያስተምረው ነው ይሄ ነው። በልጁ በጸጋው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ ነው የሚለው እግዚአብሔር።
የሞተ ሰው አይዋጋም። እኛ ደግሞ ሙት ነበር። ህይወት የሰጠን አምላክ የተባረከ ይሁን። ዩ ኖ በጣም ብዙ ሰዎች በመዳናቸው የማይደነቁት ምን እንደነበሩ በደንብ አያስቡትም። የተሻሻልን ሰው አይደለንም እኛ። መሻሻል አያስደንቅም። ዳግም መወለድ ግን በጣም ያስደንቃል። መሻሻል እኮ ያስደንቃል ግን በጣም ያስጨንቃል። ነው የነበረህን ቤት ሻል አረከው። ሎኬሽኑም ያው ነው፣ እንትኑም ያው ነው፣ ደና ነው፣ በጣም ደስ ይላል። መሻሻል አልተሻሻልንም እኛ። ሙታን ነበር፣ መንፈሳችን የሞተ ነበርና እግዚአብሔር የሞተውን ማንነታችንን አውጥቶ የልጁን የኢየሱስ ክርስቶስን ህይወት ገጠመልን። ሙት ነበርን፣ የማንንቀሳቀስ ልንመርጥም አንችልም፣ ልንሰራም አንችልም፣ እግዚአብሔርን ልናስብ አንችልም። ጌታዬ አምላኬ ወዴት ነው የሚል መንፈስ አልነበረንም። እግዚአብሔር እንዲያው በጸጋው መርሳት የሌለብን ሮሜ ምዕራፍ 3 ቁጥር 23 ላይ እንዲያው በጸጋው ፍሪሊ ህይወትን ሰጠን። እግዚአብሔር የተባረከ ይሁን። ሲጀምር እንዲህ ነው። ግን አንዱ የኢቫንጀሊካል ክርስትና አንዱ ችግር እዚህ ላይ ብቻ ያቆማል። አንዳንድ ጊዜ በጸጋ ድነሃል፣ በጸጋ ድነሃል። ስለዚህ ምን ላድርግ? ቁጭ በል፣ ዘና በል፣ ተኛ። ጸጋ ካስተኛ እውነተኛ ጸጋ አይደለም። እውነተኛ ጸጋ አያስተኛ። እውነተኛ ጸጋ ምን ያደርጋል ነው የሚለው? እግዚአብሔርን ለመምሰል ያስነሳናል። እውነተኛ ጸጋ የምንዋጋበት ነው እንጂ የምንተኛበት አይደለም። ስለዚህ እግዚአብሔር ምንድን ነው የሚለን? ህይወት የተቀበልነው በጸጋ ነው፣ ግን የሚጸናው የሚያድገው እየጨመረ የሚሄደው እየበራ የሚሄደው እኛ ስንታገል ነው። እና ኤፌሶን የሚያክል ግሎሪየስ መጽሐፍ የሚያስገርም መጽሐፍ ሰጠን አረገልን። ምናም ይለው በቀረው በጌታና በኃይሉ ችሎት የሞተ ሰው አድርጎ የጀመረን እኛን የሞተ ሰው አድርጎ ይጀምረንና ኤፌሶን ወታደር አድርጎን ነው የሚያልቀው። ምን አይነት ትራንስፎርሜሽን ነው? በኃጢአታችሁና በበደላችሁ ሙታን ነበራችሁ ብሎን ሙታን አድርጎን መጽሐፉ ሲያልቅ ግን ሙት የነበረው ሰውዬ ህይወት መዝራት ብቻ ሳይሆን ሙት የነበረው ሰውዬ ህይወት ዘርቶ የኢየሱስ ክርስቶስ ወታደር አድርጎ ነው የሚጨርስ። እግዚአብሔር የተባረከ ይሁን። ስለዚህ ለህይወት መዋጋት ያስፈልጋል። ለድል መዋጋት ያስፈልጋል። ዝም ብሎ የሚዘንብ ነገር አይደለም። መዋጋት፣ መታገል ከዲያብሎስ ጋር ጠላት ስላለን ይህንን ያየነው ክርስትና ውትድርና ነው። ይህንን አይተናል። ፕላስ ስንዋጋ ይሄ እኔ አሁንም አይ ወንት ቱ ኤምፋሳይዝ ይህንን ነገር እኛ በትክክል ብንዋጋ ያየነው ሁለተኛው ፕሪንስፕል እየተጠራጠረ አይደለም አምላካችን የሸኘን። አሁን እኛ ሰሞኑን ወደ ናይጄሪያ ሸኘን ወታደር ወደ ናይጄሪያ ሸኝ ቡድናችን እግር ኳስ በቃ አብረናቸው ልንሆንም አንችልም አብዛኞቻችን። እሱ ብቻ ሳይሆን አሁን ዌር ኖት ሹር ላክን እንጂ በተስፋ እርግጠኛም መሆን አይችልም። በጣም ሲቃ ስለያዘን እንዲያሸንፉ የሆነ ነገር ይመስለኛል እኔ በቃ እንዳሸነፉ ነገር ይሰማኛል እንጂ በጥርጣሬ መንፈስ ያው መጨረሻ ላይ እንደውም ሊሄዱ ሲሉ ያው ኳስ ነው አይታወቅም ምናም ያልነው የምሸኛቸው ኳስ ነው አይታወቅም ውጊያ ነው አይታወቅም እንደዚህ ነው የሚሸኘው ወደ ጦርነት አብረ ሆነ ድል ጋራንቲ ካላረክ እንደዚህ ነው። እግዚአብሔር ልክ እንደዚህ አልሸኘንም። ሂዱና ተዋጉ የኳስ ነገር አይታወቅም አላለንም። እንታገላለን። ስንታገል ግን እግዚአብሔር አምላካችን ከኛ ጋራ ስለሆነ እያሸነፉ መኖር ይቻላል፣ ድል እያረጉ መኖር ይቻላል። ወገኖች ይሄ ነው። ተሸናፊነትን እንደ ፎርሙላ አትውሰዱ በሙሉ። ይህን ነው እየተማርን ያለ ነው ኤፌሶን 6 ላይ። ዛሬ የመጣችሁ ሰዎች ካላችሁ ይህን ማግኘት አለባቸው። ኤፌሶን ምዕራፍ 6 ላይ ያሉ ቃላት በሙሉ የድል ቃላት ናቸው። ታጠፉ ዘንድ ታቆሙ ዘንድ ነው እንጂ ይሄ ጥርጣሬ አይደለም። ሂዱና ሞክሩ አላለንም። ማሸነፍ ይቻላል። ኢየሱስ ክርስቶስ የመሰረታት ቤተ ክርስቲያን አሸናፊ ቤተ ክርስቲያን ናት። የሰጠን ህይወት አሸናፊ ህይወት ነው። ምክንያቱም በውስጣችን ያለው መንፈስ የትንሣኤው መንፈስ ነው ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስን ከሞት ያስነሳ ያ መንፈስ በእኛ ውስጥ ካለ ማሸነፍ እንችላለን፣ እያሸነፍን መኖር እንችላለን። በትክክል አለመዋጋት ነው አንዳንድ ጊዜ እንድንሸነፍ የሚያደርገን እንጂ እያሸነፉ በድል ህይወት መኖር ይቻላል። እግዚአብሔር ይባርክ። ይህ በሙሉ ቋንቋዎቹ እንደዛ ናቸው። ይህንን ነው ለማየት የሞከር ነው። ላስት ዊክ ግን ከመለያየታችን በፊት ያየ ነው የውጊያ ስልቶቹን ለማየት ጀምረ እንደ እግዚአብሔር ያስታጥቃችሁ ወገኖች፣
በዚህ ዘመን ቤተክርስቲያን አሸናፊ እንድንሆን በቤተክርስቲያን በጣም ብዙ ምን ሰማው ነገር አለ። በህይወታችን አቃተኝ መመስከር አቃተኝ ብቻ ነው ይሉ መመስከር አቃተኝ እንትን አለብኝ አንዳንድ ልምዶች አሉብኝ ከሱ መለየት አቃተኝ ወንድሞችን መውደድ አቃተኝ አቃተኝ የሚል ቃል በዚህ አመት ቢያነሳልን እግዚአብሔር ምን ይመስላችሁ? ከክብር ወደ ክብር የምንሄድበት አመት ያርግልን እግዚአብሔር። ደሞ ያቃተንን የምንበቀልበት ማለት ይሄን ለማድረግ ግን ስልቶቹን ማወቅ አለብን። እያየናቸው ያሉትን አንዳንድ ስልቶች ላሳያችሁ። እንዴት ነው የምናሸንፈው? የድል ህይወት እንዴት ነው የምንኖረው? የክርስትና ህይወታችንን የምናስጠብቀው እንዴት? የመጀመሪያው ነው ላስት ዊክ ያየነው። አንደኛ ጠላትን ስልቱን ማወቅ ያስፈልጋል ነው ባለፈው ሳምንት ያየነው። ጠላታችንንና ስልቱን በትክክል ማወቅ ያስፈልጋል። ይሄን አይተናል ላስት ዊክ። ቅዱስ ጳውሎስ በኤፌሶን ምዕራፍ 6 ላይ በግልጽ ይነግረናል። በጌታና በኃይሉ ችሎት የበረታችሁ ሁኑ ብሎ ቁጥር 11 ላይ ዲያብሎስ ብሎ ነው የሚጀምረው። እየተጠራጠረን አንዋጋም። ጠላታችን ማን እንደሆነ እናቀዋል። የኖ ዲያብሎስን ሽንገላ ተቃውሞ ይለና ቁጥር 12 መጋደላችን ከደምና ከስጋ ጋር አይደል አይደለም በሉስቲ። በጣም ብዙ ክርስቲያን ከሰው ጋር ሲዋጋ ይውላል። መጋደላችን ከደምና ከስጋ ጋር ነው እስከ ደም ጠብታ ያለንን መስላል። አንድ ጊዜ የሆኑ ሰዎች መጡና አንድ ጊዜ ቢሮ እኛ ቤተክርስቲያን አንዳንድ ችግር ነበር ድሮ አሁን እንኳን ብዙ እንትና ግን በጣም ችግርና አንድ ጊዜ አረባካችሁ ተው ምናምን አልናችሁ እና አንድ እህት ያለችኝ ምንም አረሳውም የት እንዳለች አላውቅም አሁን ባገኛት ይሄ ቃል በጣም ስለገባኝ አስረዳን ነበር ከነኚህ ሰዎች ጋር ደማችን ይፈሳታል ለቤተክርስቲያናችን ምናምን ለቤተክርስቲያናችን ደማችን ይፈሳታል። ሁለት ስህተቶች አያለሁ ከዚህ ቃልሽ ምናምን አልኳት። ከዚህ ቃልሽ ሁለት ስህተቶች ይታዩኛል ዝም ብሎ። አንደኛ ቤተክርስቲያናችን ምናምን ተሳስተሻል። ቤተክርስቲያኔ ብሎ ኦሬዲ ወስዷታል። እሷ ፕራይቬት ናት የኢየሱስ ክርስቶስ ናት ቤተክርስቲያን ጅም የምትባል ሳይሆን ቤተክርስቲያን ነው የምትባለው የሱ በሰማይ ያለው ናት እና እግዚአብሔር የተባረከ ይሁን። በዚህ ቻለት ላይ ቤተክርስቲያናችሁን መሰረታለሁ አላላችሁም ለምሳሌ ርፍ ብሎ መጀመር በጣም ጥሩ ነው። ሌሊትም ተኝተን የምናድረው ቤተክርስቲያን የኢየሱስ ስለሆነች ነው እንጂ የኛ ብትሆን አያስተኛም። እንደ ቢዝነስ አሁን የእናንተ የሆነ ቢዝነስ ያስተኛል ከፍ ዝቅ ሲያረጋችሁ አይደል እንደሚያድረው። እኛ እኮ ተኝተን የምናድርበት አንዱ ምክንያት አገልግሉኝ ግን ቤተክርስቲያኔ ብሎ ጠርቷታል። የሱ ሙሽሪት ናት የሱ ሚስት ናት መጥቶ ይወስዳታል የሚታገልላት በሰማይ ያለው ነው እንጂ እኛ አይደለን። እኛ እናገለግላታለን። ቤተክርስቲያን ግን የማን ናት? የኢየሱስ ናት። አልገባችሁ ከሆነ ሌላ ጊዜ አስረዳችኋለሁ። ግን ሁለተኛ ኦሬዲ ደግሞ ባለቤቷ ደም አፍስሶላታል። እሷ ሌላ ተጨማሪ ደም አያስፈልጋትም። ቢያንስ ኖሮ እንጨምር ነበር ዩኖ ቢያንስ ኖሮ የኢየሱስ ደም ባይበቃ ኖሮ ሌላ ተጨማሪ ደም እንለግስ ነበር። ደም ልገሳ ግን አሁን አያስፈልጋትም። ኦሬዲ ተዋግቶላታል በመስቀል ላይ የኢየሱስ ክርስቶስን ደም አንድ ጊዜ ፈጽሞ ነው ይሄ ነው አንድ ጊዜ ፈጽሞ በማቅረብ ተቀድሳችኋል። እግዚአብሔር የተባረከ ይሁን። ግን ምንድነው ሰዎች እንደዚህ ምርር የሚያረጋቸው ያለን እንደሆነ ሰዎችን ጠላት አርጎ መያዝ ዲያብሎስ የሚለውን አላነበባችሁም ወይ? ስጋና ደም አይደለም የሚለውን አላነበባችሁም ወይ? እኛ ይሄ ኢንፋክት ህይወትን አስሮ ከሚይዙ ነገሮች መካከል አንዱ ይሄ ነው። እኔ ከሰው ጋር ታርጌት ያረገ ህይወት ፕሪዝን ውስጥ ነው የሚያኖረው። አንድ ጊዜም እዚህ አንስቼዋለሁ። ወህኒ ውስጥ ነው የሚያኖረው። ሰውን አለቅም ካልን ስፒሪቹዋሊ ፕሪዝንስ ነው የምንኖረው። ልክ እንደዛ ባልንጀራውን ይቅር ማለት እንዳቃተው ሰውዬ ማለት ነው። ንክስ አድርጎ ያዘው እዳይን ካልከፈልክ ምናም ብሎ ማለት ነው። እሱ ስንት እዳ ተምሮለት ስንት መክሊት ተሰርዞለት እልፍ መክሊት ሰርዞለት ጌታው በኋላ ሲያይ ወንድሙ ትንሽ አበድሮት አንድ ሁለት ዲናር የምትሆን የአንድ ቀን ስራ አበድሮት አለቅም ሲል አለቅም ባለ ጊዜ ጌታው መጣና ወህኒ ጨመረው ይላል። በወህኒ ከመኖር ህይወት እግዚአብሔር ይጠብቃችሁ። ገብታችሁበት የምታውቁ ታውቃላችሁ። እኔ ገብቼበት አውቃለሁ። ኢትስ ባድ። የወህኒ ህይወት ያስጠላል። ምን ማለት ነው? እንደ ልብ መሆን አትችልም። ኮንፊደንስን ይወስደዋል። የታሰረ ነው። እንደ ልብ መጸለይ አትችልም። እንደ ልብ መስበክ አትችልም። እንደ ልብ መውጣት አትችልም። ድፍረታችሁ፣ በጌታ ያላችሁ ድፍረት ይወሰዳል። ነጻነታችሁ ይወሰዳል። የታሰረ ይሆናል። አምልኳችን የታሰረ ይሆናል።
መውጣት መግባታችን የታሰረ ይሆናል። ምን ይዘው ነገር በሙሉ የታ ልቅቅ ያለ ነገር የለው። ልቅቅ ያለ ነገር የሚሆነው እኛ ከሰው ላይ ተነስተን ጠላታችንን አውቀን ታርጌት ማድረግ አለብን። ጠላታችን ስጋና ደም አይደለም። ማን ነው እሱ? ማን ነው እሱ? ወገኖች ዲያብሎስ አለቆች፣ ስልጣናት የተደራጀ እኛን ለመጨረስ የተደራጀ አለቆች፣ ስልጣናት፣ ገዢዎች፣ ሰራዊት የተደራጀ ሰዎች ምንም ኃላፊነት የላቸውም አይደለም። ሰው መጥቶ በጥፊ ቢለኝ ኃላፊነት አለበት እሱ። አይ ዲያብሎስ ነው ችግር የለም ብዬ አላልፍም። በቃ ግድ የለም በቃ ያስመታ እኮ እኔን እንድትመታ ያደረገ ጠላት ስለሆነ በቃ ምንም አይደለም። አንተ ዩ አር ኦኬ፣ አንተ አይደለም አንተ እንደ ሮቦት ነገር ነው አይባልም። መማታት አይገባም። ስለተማታም እግዚአብሔር ይጠይቃል። አሰላስለው ስለሆነ ያረከው ይጠይቃል። የእግዚአብሔር ሐሳብ ስለሆነ የጌታዬን ሐሳብ ልፈጽም ብለህ ሳይሆን ያረከው፣ ለእግዚአብሔር ክብር ሳይሆን ያረከው ለጠላት ክብር ስለሆነ እግዚአብሔር ይጠይቃል። ግን ምንጩን ግን አውቀዋል። የመልካም ነገር ምንጭ እግዚአብሔር እንደሆነ ሁሉ የክፉ ነገር ምንጭ ደግሞ ዲያብሎስ ነው። ከምንጭ ጋር መታገልን ልመዱ ወገኖች። ከምንጩ ጋር ከምንጩ ማድረቅ ይቻላል። እና እግዚአብሔር የነቃ መንፈስን ይስጥን። ዲያብሎስ ነው። ይሄንን አይተነዋል። የተደራጀ ነው። የተሸነፈ ቢሆንም የተደራጀ ነው። ባለፈው ሳምንት አንስቼዋለሁ። ሰይጣንን በጣም ማግዘፍም አይገባም። በጣም ማኮሰስም አይገባም። በጣም ያው የሚያገዝፉት ሰዎች ላስት ዊክ ነግሬያቸዋለሁ። ሁሉን ነገር የእሱ አድርጎ በጣም ማግዘፍም ነውር ነው። በጣም ሊገዝፍ የሚገባው እግዚአብሔር አምላካችን ነው። የበላይ እግዚአብሔር ነው። ገዢው እግዚአብሔር ነው። ግን ደግሞ ሚኒማይዝ ማድረግም አይገባም። የተደራጀ ነው። ኃይል አለው፣ ጉልበት አለ። ኢዮብ ላይ ያመጣቸውን ነገሮች ለማስተዋል ሞክራችኋል? ኢዮብ ምዕራፍ አንድ ላይ ዜና ሲያደርሱ እንትን እንትን መጣና አውሎ ነፋስ መጥቶ እንትን እንትን አረገ፣ አሸባሪዎች መጡና ከዛ መጥተው ጎዳና ላይ እንትን እንትን ጣዮች፣ ሽብር ጣዮች መጡና እንትኖችን ወሰዷቸው፣ እንትን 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 ሆነ። ይሄ ሁሉ ማምጣት የሚችል ያስፈቀደው ዲያብሎስ ነው። እያነሳ ያመጣበት ማለት ነው። ኃይል አለው፣ ጉልበት አለ፣ የተደራጀ ነው። ግን ከሱ በላይ ደግሞ እግዚአብሔር አለ። ጠላታችን ግን እሱ መሆኑን ማወቅ በጣም ያስፈልጋል። ስልቱን ነው መደብ መጠጣት ያለብን። ዛሬ እደግማለሁ፣ ስልቱ በእኛው አውሮፕላን፣ በእኛው አውሮፕላን ማረፊያ፣ በእኛው ጥይት እኛን መደምሰስ ነው። አናድድም። እኛው ጋር ተነስቶ የእኛን መሳሪያ ጭኖ እኛ ጋር ተኩሶ ገሃነም ይዞን ይገባል። እኛው ጋር ተነስቶ የእኛን ጦር መሳሪያ ተጠቅሞ እኛው ላይ ተኩሶ፣ ሮሜ ምዕራፍ 6 ትላንት ያነሳ ነው። እኛው ጋር ተኩሶ እኛን ይጨርሳል። ይሄ ነው ስልቱ። ሰውነታችንን ተጠቅሞ የአካል ብልቶቻችንን የአመፃ የጦር ዕቃ አድርጎ እነኝህን የምናቸውን የአመፃ የጦር ዕቃ አድርጎ እነርሱን ተጠቅሞ እኛ ላይ ተኩሶ እኛኑ ደብድቦ ማሸነፉ። በህይወት ነው የሚሰራው ዲያብሎስ፣ በባህሪ ነው የሚሰራው። የባህሪ ክፍተት ካላገኘ አያገኛችሁ። እደግማለሁ፣ የባህሪ ክፍተት ባንሰጠው የት ያገኘናል? የት ያገኘኛል? እግዚአብሔር አምላኬ ከኔ ጋር ሆኖ ታዲያ እንዴት ነው የሚያሸንፈኝ? ስለምከፍት በር ቀዳዳ ስላለ፣ ደካማ ጎኔን ስለሚያውቀው፣ በደካማ ጎኔ ውስጥ ስለሚገባ። እንዴ እናታችንን ሔዋንን እጇን ጠምዝዟታል እንዴ? በደካማ ጎኗ ነው የገባው። የአይን አምሮት ነበረባት። የስጋ ፍላጎት፣ የሆድ ፍላጎት ነበረባት። የልብ ትዕቢት ነበረባት። እነኝን ተጠቅሞ ነው። ስታየው በጣም ያምራል፣ ለሆድም ጥሩ ነው። በጣም ልዩ የሆነ ጥበብም ሳይሰጥሽ አይቀርም፣ ከእግዚአብሔር በላይ ያረግሻል ምናምን። ባህሪያችንን ተጠቅ በር አስከፍቶ ነው የሚገባው። ምን ይመስልሻል እያለ ነው የሚገባው። ደካማ ጎናችንን ተጠቅሞ ነው የሚገባው። እና በባህሪ የታጠቀን ሰው አያገኘውም። ስለዚህ ትልቁ መዋጊያው ህይወት ነው። ለዚህ ነው ይህ ሁሉ የተንደረደርኩት። ለዚህ ነው ዲያብሎስ ህይወታችንን ተጠቅሞ ስለሆነ የሚዋጋው። ዲያብሎስን ማሸነፊያው መንገድ በጸሎትም መዋጋት ነው፣ ግን በህይወትም መዋጋት፣ በባህሪ መዋጋት ያስፈልጋል። ስለዚህ ሐዋርያው ጳውሎስ ከዚህ ቀጥሎ ላሳያችሁ ምዕራፍ 6 ላይ የሚለበሱ ባህሪያትን ነው የሚያለብሰው። አንድን ክርስቲያን ይወስድና ሙሉ ትጥቅ ያስታጥቀናል። ታጠቁ ይላችኋል።
ምንታጠቃቸው ነገሮች ትመረምሩ ባህሪያት ናቸው መጣበታሉ ግን ትጥቅ ናቸው ዲያብሎስን ለማሸነፍ ምን ላርክ ጣላትንና ስልቱን ወቅ ሁለተኛ የእግዚአብሔር ጦርቃ ታጠቅላ የእግዚአብሔርን ጦርቃ ሁሉ ልበሱ የእግዚአብሔርን ጦርቃ ሁሉ በነገራችን ላይ ሙሉ ትጥቅ ነው የሚያስታጥቀው እዚህ ላይ ሙሉ ትጥቅ ፓኖፕሊያ ይባላል በግሪክ ፓኖፕሊያ ማለት ሙሉ ትጥቅ ማለት ነው ትጥቅ ብቻ ሳይሆን ሙሉ ትጥቅ አንድ ሳይቀር ከጫፍ እስከ ጫፍ መርጠን ሳይሆን ምን ልብሰው የእግዚአብሔርን የጦርቃ ሁሉ አንስቶ መልበስ ያስፈልጋል አንስቶ መልበስ ልብ በሉ መሳሪያዎቹ የእግዚአብሔር ናቸው እዛው ላይ በተደጋጋሚ ብትሄዱ ታገኙታላችሁ የእግዚአብሔር ጦርቃ የእግዚአብሔርን ጦርቃ የእግዚአብሔርን ሙሉ ጦርቃ ግን የእግዚአብሔርን ጦርቃ አንሱና ልበሱ ጦርቃዎቹ የማን ናቸው ከኔ ጋር አራቹ አይደል ጦርቃዎቹ የማን ናቸው የእግዚአብሔር አንስተን ምን ልብሰው ማን ነው እኛ ነን ስለዚህ አንስተን መታጠቅ ያስፈልጋል ይሄ አይ ቲንክ እዚህ እሁድ አንድ ቀን እሁድ ሰሰብክም እዚህ አንስቾ ነበር ይሄ ከዚህ ቀጥሎ ጳውሎስ አንድን ክርስቲያን ታጠቅ የሚለው ትጥቅ ቲፒካሊ በዚያን ዘመን አንድ የሮማ ወታደር የሚታጠቀው ትጥቅ ነው ወታደር ያየ እንደጻፈው እርግጠኛ ነኝ እኔ ጳውሎስ እዛ ኤፌሶንን ሲጽፈው እስር ቤት ውስጥ አልነበረም እስር ቤት ውስጥ አስሮ አይ ቲንክ ትንሽ የቁም እስረኛ ነገር ሆኖ ሐዋርያ 10 እንደምናነበው በቤት ውስጥ ሆኖ ያገለገለ ግን ሮማ አስሮታል እንደዛ አይነት እስረኞች ብዙ ጊዜ እንደዛ አይነት እስረኞች ምንድነው የሚደረጉት ከተረኛ ወታደር ጋር ታስረው ነው የሚለቀቁት በሰንሰለት ማሰብ ትችላላችሁ እንደዛ ማሰብ ትችላላችሁ አንድ ሙሉ ትጥቅ የታጠቀ ወታደር ጋር በሰንሰለት ታስረ ነው ያለው ከጧት እስከ ማታ እስከ ሌሊት ቆሞ የሚያስፈራራ እና ተረኛው ሲመጣ እቺኛዋን ሰንሰለት ያወልቀና ይገጥማል ያኛው ይሄዳል ያኛው ይመጣል እና ይቀየረው ጳውሎስ ነው እንጂ እነሱ ይቀያየራሉ ጂጁስት ይያል ከዛ አንድ ቀን የሚመስለኝ እኔ ድብዳቤ ልጻፍ አለ ጳውሎስ ደሞ ለማን ዛሬ አለው ማት ድብዳቤ ጽፏል ሰሞኑን ለፊልጵስዩስ ለምናምን ለምናምን ይያል ደሞ ዛሬ ለማን ነው የምጽፈው ኤፌሶን ላሉ ወንድሞች አንተ ለስንቱ ነው የምጽፈው በጣም ብዙ ናቸው ምን ታረጋል ቲኪኮስ የሚባል አንድ መልእክተኛ ስለመጣ እሱ በዛው ያደርስልኛል ለነሱ እሺ ጻፍ አንዚንም እሱ ወታደሩ ያሳቃየው እንደሆነ ነው የሚያስበው ጳውሎስ ጻፍሽ ጳውሎስ ቀና ያለ ልብሱን እየመረመረ ይጽፍበታል በልብሱ እንደዛ ነው የሚመስለኝ ሄልሜቱን ያይና ራስ ቁሩን የመዳንን ራስ ቁር ለበሱ ኖ ብሎ ጋሻውን አይውና ይሄ ጋሻ ለእናንተ እምነት ማለት ነው ኤፌሶኖች የእምነትን ጋሻ አንሱ የህይወት ትርጉም በጣም እንዲገባን ያረገ እግዚአብሔር አይገርማችሁ ከዚህ አሁን ካለው ሁኔታችን ማዶ እንድና ያረገ እግዚአብሔር አለማዊ ቢሆን ኖሮ ጳውሎስ ያሁኑን መከራውን ነው የሚያዩ ያሁኑን ስቃዩን ነው የሚያዩ ዝቅ ቆሞ የሚያዩም የሚያሰቃየውን ወታደር ነው የሚያሰቃየውን የሚገርፈውን አብሮ በሰንሰለት የታሰረውን ወታደር ነው የሚያዩ እንደው በኖርማል በስጋ ቢያዩ የሚያስፈራ ወታደር ነው ግን ካስፈሪ ወታደር ማዶ ያለው ህይወት ስለገባው እግዚአብሔር ስለገባው በዙፋን ላይ ያለውን ስለገባ አሁን ያለውን መከራ ለዘላለም ነገር ይጠቀምበታል እግዚአብሔር የተመሰገነ ይሁን ስለዚህ የዚህን ወታደር ትጥቆች አይና እነኝን ትጥቆች ልበሱ ይላል ስድስት ናቸው ወገኖች ስድስት ትጥቆች ናቸው ለምጽፉ ሰዎች አንድ ወታደር የሚታጠቃቸው ትጥቆች ናቸው የሚጀምረው ጳውሎስ እሺ የዘረዘራቸው አደራደራቸው ምን እንደሚመስል እንገራችሁ አደራደራቸው እንዳለባበሳቸው ነው አንድ ወታደር ኖርማል ልብሱን ከለበሰ በኋላ ትጥቁን ሲታጠቅ የሚጀምርበትና የሚጨርስበት ነው መጀመሪያ የሚለብሰው ነው መጀመሪያ ያረገው ከዛ ቀጥሎ ሌላ ከዛ ቀጥሎ ሌላ ከዛ ቀጥሎ ሌላ ነው ስድስት ናቸው የመጀመሪያው መታጠቂያ ነው መታጠቂያ ማለት እቺ እንዳትመስላችሁ ቀበቶ ማለት አይደለም መታጠቂያ ማለት it's a belt አንዳንድ ጊዜ ቦክሰኞች ሲንት ሲያርጉ አይታችሁ እንደሆነ
ሸፊ ነው ትልቅ ነው ወታደሩ ማት ሸክም ተሸክሞ ስለሚሄድ ወገቡን ደግፍ አርጎ ሚዝ ቀጥ አርጎ የሚያቆም ነገር ነው ትልቅ ነው ከዚች በላይ ነው የሚደረገው እቺ ምንም እንኳን ወገብ ምንም አትይዝም ያኛው ግን ወገብ መጠበቂያ ነው ቀጥ ማረጊያ ነው ታጠቃል መጣጠቂያ ሁለተኛው ጥሩር ነው ጥሩር breastplate ይባላል በእንግሊዝኛ ጥሩር ምንድናት ከመጣበታለሁ ያንዳንዱ በዝርዝር አለቃችሁም ሰሞኑን ከስስ ብረት ነገር ነው የምትሰራው ከስስ ብረት ነገር ተሰርታ እዚህ ጋር የምትደረግናት ደረት ላይ ደረት መከላከያ ናት እና ቀበቶውን ካረገ በኋላ ካሰረ በኋላ ወታደሩ እዚህ ጋር ደግሞ እንትን ያረጋል ጥሩር ጥሩር ማለት ስስ ብረት ናት ይሄን አከባቢ የምትሸፍናት እዚህ አከባቢ ብዙ ድርድር የለም እዚህ አከባቢ ከተገኘ ተገኘ ነው እዚህ ጋርና እዚህ ጋር ከተገኘ ያነከስ ካትሄድም እዚህ ጋር ብትመጣ ያነከስክ ነው የምትሄደው እዚህ ጋር ብትመጣ ዋይ ዋይ ያርክ ትሄዳለህ እዚህ ጋርና እዚህ ጋር ካረፈ ጭንቅ ነው ስለዚህ ይሄ ዳብል ነው መከላከያው እና ጋሻም አለ እዚህ ጋር ፍለፊት ግን ከጋሻ በፊት ደግሞ ስስ ብረት አለ ቀስት ሲወረወር የሚመልስ ማለት ነው እዚህ ጋር አለ ይሄን ይታጠቃል መታጠቂያ ደሞስ ጥሩር ይለብሳል ሶስተኛ ከዛ ልብሱን ደለበሰ የውጊያ ጫማ አለ ጫማ ያጠልቃል ትልቅ ነው የዛን ጊዜው ጫማ ምስማር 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 የሚመስላል እንዳይንሸራተት ጫማውን ያረጋል ጫማ አንዱ የውጊያ መሳሪያ ኖርማል ለሽርሽር የምትሄድበት ጫማና ያ ጫማ ይለያያል የተለየ ጫማ ነው ጫማ አራት ጋሻ ጋሻ ያው እናቆ ነው የኢትዮጵያ ራስት አለ ትንሽ ናት የኢትዮጵያ የድሮዋ የሮማ ወታደር የሚይዘው ትልቅ ነው ከዚህ አንስቶስ ከዚህ ድረስ አሁን ፖሊሶች አንዳንድ ጊዜ የሚይዙት አይነት ትልቅ ጋሻ ይይዛል ከላክ እንቀጥል አምስት ሄልሜት ያረጋል የራስ ቁር የራስ ቁር መጨረሻ ሊወጣ ሲል ሰይፍ ያዘ ታጠ ለጦር ሜዳ የተሰማራ ወታደር ይሄን ለብሶ ነው የሚቆመው ማለት ጦርነት ካለ አንዱም አይወለቅም ጦርነት በሌለበት ጊዜ ሰይፉን ሊጥለው ይችላል አልፎ አልፎ ሊያነሳው ይችላል ጦርነት በሌለ ጊዜ ጋሻውንም ትቶት ሊሄድ ይችላል አልፎ አልፎ ሲዘምት ሊይዘው ይችላል ግን ዘመቻ ላይ የሆነ ወታደር አንዷንም አይጥልም ለዚህ ነው እኛ አሁን አንዷንም አንጥልም ለምንድነው ያላችሁ እንደሆነ የተጠራ ነው ወደ ሽርሽር ሳይሆን ወደ ውጊያ ነው ጦር ሜዳ እንገባ ይሆነ ውጊያ አንድ ቀን ይኖር ይሆናል ብሎ የሚያስብ ክርስቲያን የሚያስቅ ክርስቲያን ነው አንድ ቀን ውጊያ ሳይመጣ ይቀርም አሉ ኦሬዲ ጦር ሜዳ ውጊያ ሜዳ ውስጥ ነው ያለው ከዚህ ዓለም እስከምንገላገል ድረስ የታጠቀ ወታደር ነው መሆን ያለብን ሁሉን የእግዚአብሔርን ሙሉ የጦር እቃ ታጠቁ ይላል ትጥቆቹን አንድ ባንድ ለማየት እንሞክራል እነኚህ ምንድናቸው ትጥቆቹ ለክርስቲያን ካላችሁ ብረት እናንተን ሳይሆኑ እኔ እንዲሁ ምን አለበት ሌላ ማውሪያ መንገድ ቢኖር አጠገባችሁ መጥቼ ለያንዳንዳችሁ ባወራ እነኚህ ትጥቆች ባህሪያት ናቸው በየዕለቱ ኮሚትድ ልንሆን የሚገባባቸው ይሄ መሬት የወረደ ስብከት መስማት መልመድ አለብን በየዕለቱ ኮሚትድ ምን ሆነባቸው ኮሚትድ እያልኩ መከራ መበላው ኮሚትመንት አንደኛ የጠፋ ነገር ነው ኮሚትመንት ተቀላለ ቃሉም በደንብ ያለን አይመስለኝም በአማርኛ የአማርኛ ሊቅ አይደለም ግን ኮሚትመንት ምንድነው መሰጠት ነው አው ግን ከመሰጠት በላይ ነው ኮሚትመንት ማለት በዘላቂነት ራሳችንን የሰጠነው ነገር ማለት ነው ዛሬ በዘመቻ መልክ አርገነው ነገ ምን ተወው እሱ አይሆንም
በጣም ብዙ ክርስቲያን በዘመቻ መልክ ንሳ ይገባና ከዛ ይከተላል ወደሚከተለው። በጣም ደስ የሚለንም እንደዛ ነው። አንድ ሰሞን እናረጋውን አንተዋል እሱ ኮሚትመንት አይባልም። ኮሚትመንት ማለት we commit ourselves ለነኝ ባህሪያት ከሰኞ እስከ ሰኞ ከአመት እስከ አመት ይሄሮ በከፍታ በዝቅታ we are committed to this. እግዚአብሔር የኮሚትመንት ህዝብ ያርጋችሁ ወገኖች። በጣም ብዙን ሰው አሁንማ ምንም ያስቸግረው ለምን እንደው ኮሚ ለዮ ለማን ተማመነው ለምሳሌ ለምን እንደው ማን ተማመነው i don't know መቼ እንደምትታጠፍ አላቀው እውነተኛ ሰው እንደሆን ካቃሉ አሁን በባልንጀርነት ባልንጀርነት እንኖራለን በጓደኝነት እውነተኛ እንደሆነ to some extent እውነት የሚናገር ሰው እንደሆነ ግን አንዳንድ ጊዜ ሲመጣበት ዘላቂ ኮሚትመንት ከሌላቸው ሰዎች እግዚአብሔር ይጠብቃችሁ። የተሰጣችሁለት ነገር እምትሞቱለት ነገር ማለት ነው ኮሚትመንት እምትሞቱለት ነገር ብሞት ይሻለኛል እምትሉት ነገር ሙሉ ለሙሉ ህይወታችሁ የተሰጠበት ነገር ያስፈልጋችሁ መሰጠት ማለት ነው። የተሰጠ ለዚህ ነገር የተሰጠ ለዚህ አይነት ህይወት የተሰጠ ነው ለዚህ አይነት ህይወት የሚሞት ለዚህ አይነት ባህሪ የሚሞት ማለት ነው። እንደነኛ ባህሪያት ናቸው these are commitments በየለቱ የሚለበሱ በየለቱ የሚያዙ በየለቱ ይዘናቸው የምንወጣ ባህሪያት ናቸው። እንድናሸንፍ ምን ታጥቀን እንውጣ? አንደኛ መታጠቂያ ምንድነው? የክርስቲያን መታጠቂያ ስሙኝ ወገኖቼ ምንድነው? የክርስቲያን belt ቁጥር 13 ራሳችሁ አም በስጋ የሚመራ ሰው እኮ ያገልግሎቱ ዋና ሊቀመንበር ያደርጋል። በመንፈስ የሚመራ ኢየሱስ ነው እንጂ ያወቀው ንግግሩ ሌላ ነው። እየ ተሸጦ ዳይረዳ ምናም ሲል እኮ የቤተ ክርስቲያኗ የዳህ መረዳጃ ዋና ምናም ነው እናደርገውኛ። መንፈስ ቅዱስ ግን ያጋልጣዋል። መንፈስ ቅዱስ የሚያጋልጠው ምን ብሎ ነው? እሄ ሰው ለመጽሐፍ ቅዱስን ሳነብ መስተዋት ነው የሚለው ይገባኛል። መስተዋት እሄ ሰው ለድዎች አዝኖላቸው ሳይሆን በየለቱ ይሰበሰብ ከነበረው ገንዘብ ይወስድ ስለነበር ለድዎች አዝኖ ሳይሆን ለኪሱ አዝኖ ነው። እግዚአብሔር ሲያየው ለኪሱ አዝኖ ነው ይወስድ ስለነበር። ሰው ሲያየው ግን ለድሃ ያዘነ ይመስላል። ፌክ ሱቆ ነው ይጥያለ ይጣያገ ያደገ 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 መሲሁን በ30 ብር ያሸጠው በአንድ ቀን የመጣ ታምር ሳይሆን ያደገ ያደገ እየደበቀው ያደገ ይጥላቸዋል። የውሸት የሆነ ህይወት ይጥላቸዋል። በቃ መውደቁ አይቀር it's a matter of when። እውነተኛ ሰዎች ደግሞ እውነተኛ ናቸው። መጸለይ ሲያቀታቸው ታቀዋል፣ ሲጸልዩም ታቀዋል፣ እንትን ሲሆኑም ታቀዋል፣ ሲያዝኑ ታቀዋል፣ ሲደሰቱም ታቀዋል፣ ሳይሳካላቸው ሲቀር ታቀዋል፣ ሲሳካላቸው ህይወታቸው ጀኑዊን ነው። ወርቅ ነው ወርቅ ነው የተፈተነ ነው። እውነተኞች ናቸው። ለእግዚአብሔርም እውነተኞች ናቸው፣ ለሰውም እውነተኞች ናቸው። ሲናገሩም እውነት ነው የሚናገሩ። እኔ የሚያስፈራኝ አንድ ጥቅስ ልንገራችሁ። አቤቱ በድንኳን ውስጥ ማን ያድራል ይላል መዝሙር 15 ላይ። ወገኖች ከአምልኮ ጋር በጣም የተያያዘ ነው እውነት። በድንኳን ውስጥ ማን ያድራል? ወደ ቅዱስ ተራራስ ማን ይወጣል? መዝሙር 15 ላይ ቁጥር 2 ላይ የማይሸነግል በአንደበቱ የማይሸነግል በልቡም እውነትን የሚናገር። መጀመሪያ እውነት የሚፈልቀው ከልብ ነው። በልቡ እውነትን የሚናገር እውነተኛ የሆነ ጀኑዊን የሆነ በአንደበቱ የማይሸነግል ሽንግላ የሌለበት እንደዚህ አይነት ሰው ነው በድንኳን ውስጥ የሚያድረው። እንደዚህ አይነት ሰው በድንኳን ውስጥ ያድራል፣ ወደ ቅዱስ ተራራ ይገባል። ምን አይነት ሰው? እውነት የሚናገር ሰው፣ እውነተኛ ሰው፣ ልቡ እውነተኛ የሆነ ሰው። በህይወት እንዋጋ፣ በህይወት እንዋጋ። በምን አይነት ህይወት? በእውነተኛ ህይወት፣ በእውነተኛ ህይወት። ወገባችን የታጠቀ በምን? በእውነት። ስንፈተሽ እውነት፣ ስንደክምም እውነት፣ ስንበረታም እውነት፣ የምናወራው እውነት፣ የምንቆመው እውነት፣ የምናገረው እውነት። አንቆስ ይዘኝ እጄ ለፓስተሩ ነገርኩት። ፓስተሩ ጋር ንሳ ገባን። ፓስተሩ አንቆ ያዘኝ። ፈውስ ሙሉ ለሙሉ እንዲሆን ካስፈለገ እያስመሰልክ መኖር የለብህም ሚስት ጋራ። እሺ መንገድ አለብህ አለኝ። ከዛ ያለፉበትን ጎዳናና ያመጣውን በረከት ነበር የሚናገሩት። እውነተኛ መሆናቸው ፌክ እያደረጉ መኖር ይቻላል። ንጹህ ባል ሆኖ መኖር ይቻላል። ማንም አልነበረ፣ ማንም የለ፣ ባዶ ቦታ፣ በሩቅ ቦታ የተካሄደ ነው። ምስክር አልተጠራ፣ በጋዜጣ አይታወጅ፣
እንትኖች አላዩዋቸው ሚስት ማጠረጥር ዝም ብሎ መኖር ይቻላል፣ ፌክ አድርጎ መኖር ይቻላል። ግን ኢሳይድ አንድ ቀን እግዚአብሔር አምላክ ያነቃኛል፣ በምንም አይነት እያስመሰልኩ መኖር የለብኝም፣ በአንተው ስር ወድቃለሁ። እግዚአብሔር ስር ሲወድቅ ለቤተ ክርስቲያን መንገድ አለብህ። በቤተ ክርስቲያን በፓስተር እግር ወድቃለሁ፣ ፓስተሩ ጋር ሲያወራ ሚስት እግር ሳር መውረቅ አለብህ። ለረጅም ጊዜ ጠፍቶ የነበረ ልጃቸው በነጋታው ተመለሰ። ለረጅም ጊዜ ጠፍተው የነበሩ ማት ነገሮቻቸው ተመለሱ። እግዚአብሔር አብሮን የሚሰራው እያስመሰልን ስንኖር ሳይሆን እግዚአብሔር አብሮን የሚሰራው እውነተኞች ሆነን ስንገለጥ። እግዚአብሔር የእውነት ዘመን ያርግል። ስንደክም የእውነት፣ ስንወድቅ የእውነት፣ ስንነሳ የእውነት፣ እርስ በርስ እውነት ስንነጋገር የእግዚአብሔር ፈውስ በመካከላችን ትመጣል። ፌክ አታርጉ፣ ህይወት አስመስላችሁ አትኑሩ። መዛኝ እግዚአብሔር በሰማይ አለ። የልብን የሚያውቅ እግዚአብሔር በሰማይ አለ። ኢንፋክት ውሸት ከሟርተኝነት ጋር በጣም የተያያዘ ነው። ዘሩ የዊችክራፍት ነው። ዘሩ ስፕሪት ኦፍ ዊችክራፍት። እግዚአብሔር አምላክ እንደዚህ አይነቱ መንፈስ ከቤተ ክርስቲያን ላይ ያንሰው። ከዲያብሎስ የሆነ መንፈስ ውሸት እየተናገሩ ሰው ጋር ማውራት፣ ውሸት እየተናገሩ ሰውን ማጋጨት፣ ውሸት እየተናገሩ ከሰው ጋር የሆነ ነገር መሆን፣ የውሸት ህይወት መኖር፣ ወድቆ እንዳልወደቀ መኖር፣ ደክሞ እንደ በረታ መኖር፣ አለመተማመን፣ ለሰው እውነት አለመሆን፣ ሀቀኛ አለመሆን። እግዚአብሔር ይሄንን ከምድራችን ላይ ይግፈፈው። የሚያነሳው መንፈስ ያስፈልጋል። ያችን የሟርተኝነት መንፈስ ያለባትን ሴት ጳውሎስ እንደገሰጸው ማለት ነው። የሚያይ ዲሰርን የሚያደርግ ውስጥን የሚያይ አምላክ ስላለ እውነትን ታጠቁ፣ ታሸንፋላችሁ። ይሄ ነው መልእክቴ። ዛ ይሄ ነው መልእክቴ። እኔ እውነትን ታጠቂ፣ ታሸንፊያለሽ። እውነተኛ ሁንና ማን ያገኘሃል ወንድሜ? እስቲ ለእውነት ኑር። እስቲ እውነትን ተናገሪ። እስቲ እውነትን አውራ። እስቲ እውነትን አውጅ። ኮሚትመንት፣ ዛሬ እንግባ ለእግዚአብሔር። ኮሚትመንት፣ ኮሚትመንት። በቃ የዲያብሎስ ልጅ አልሆንም፣ የእሱን መንፈስ አላባዛም። ኮሚትመንት ከአንተ ጋር እውነት ከሆንከው ከአንተ ጋር አቆማል። ያን ጊዜ እግዚአብሔር ኃላፊነት ይጭንባችኋል። አሜን ወገኖች። ያን ጊዜ እግዚአብሔር እየዞሮ እየፈለገ ያለው ብርቱ ሰዎችን አይደለም። እግዚአብሔር ዞሮ እየፈለገ ያለው እውነተኞችን ነው። አሜን። ቀበቶ ያልታጠቀ ወታደር ላይ ሸክም እንደማትጭን ሁሉ እግዚአብሔርም በረከቱንና ኃላፊነቱን ቀበቶ ያልታጠቀ ላይ አይጭንም። ዛሬ ታጥቀን እግዚአብሔር ይጫንብን። ዛሬ ታጥቀን ሲያየን ጀንዊን ሲያየን ቀበቶ ታጥቀናል። ስለዚህ ያሸክመናል፣ አገልግሎትን ያሸክመናል፣ ጸጋ ስጦታን ያሸክመናል፣ ኃላፊነትን ያሸክመናል፣ በረከቱን ያሸክመናል። የእግዚአብሔር በረከት ይመጣል ብቻ አይደለም ማለት ያለብን፣ የእግዚአብሔርን በረከት የሚሸከም እውነተኛ ህይወት ያስፈልጋል። እደግማለሁ። በጣም ብዙ ሰዎች የእግዚአብሔር በረከት ይመጣል ብቻ ነው። የእግዚአብሔር በረከት ሲመጣ ግን የሚያርፈው እግዚአብሔር አገርን ሲባርክ፣ እግዚአብሔር ቤተ ክርስቲያንን ሲባርክ፣ እግዚአብሔር ትውልድን ሲባርክ፣ ባርኮቱ የሚያልፈው ታጥቆ የቆመ ሰው ጋር ነው። ከጠማማ ጋር ጠማማ ሆነ ትገኛለህ ነው እንጂ የሚለው ትባርከዋለህ አይልም። እውነተኛ ስንሆን የእግዚአብሔር ባርኮትና ኃላፊነት በእኛ ላይ የሆነ ኮሚትድ ሁኑ ፕሊስ፣ ኮሚትድ እንሁን ለእውነት። እውነትን ተናግሮ በሀገራችንም እኮ እውነትን ተናግሮ ከመሸ ማደር ይሻላል። እውነትን እየተናገርን ብንኖር እግዚአብሔር አምላካችን ከኛ ጋር ይሆናል። ሪስክ፣ አንዳንድ ጊዜ እውነት ሪስክ አላት። አንዳንድ ጊዜ እውነት የምታስከፍለው ዋጋ አላት። ግን እውነትን እየተናገሩ እውነትን እየሆኑ ለእውነት እየቆምን ስንኖር እግዚአብሔር አምላካችን በመካከላችን ይሰራል። ስለዚህ ዛሬ የኮሚትመንት ቀን እግዚአብሔር ያርግላችሁ፣ እውነተኛ እንድትሆኑ ወገኖች። ያልተናዘዛችኋቸው ነገሮች ካሉ እንድትናዘዙ፣ ህይወታችሁን እውነተኛ እንድታረጉ፣ ያቃታችሁን አቃተኝ እንድትሉ፣ የሆናችሁትን እንድትሆኑ፣ በማስመሰል ህይወት እንዳትሞሉ። እግዚአብሔር የማስመሰልን ካባ ከላያችሁ ላይ ያንሳው። ጀንዊን ሰዎችን ነው እግዚአብሔር የሚባርከው። በግላችሁ የውሸት እንዳትሆኑ፣ ውሸት ያወራችሁባቸውን ነገሮች እንድትቀይሩ፣ ነገ ተነገ ወዲያ ሲያጋጥመን እውነትን እንድናወራ ከትንንሽ ነገር ጀምሮ። እኔ ይህን ማት ጊዜ አስተምር ያለው ሌላም ጊዜ ያገኛችሁ ይሆናል። ከትንንሽ ነገር ጀምሮ እድሜሽ ስንት ነው ሲባል መናገር ካልፈለጉ ዝም ይሻላል። ከትንንሽ ይሄ እኮ ትንሽ ይመስላል ግን ትልቅ ነው። እድሜሽ ስንት ነው እድሜህ ስንት ነው ሲባል አሳጥሮ መንገር እኮ በጣም እኮ ትንሽ ይመስላል ግን ከባድ እኮ ነው። በጣም እኮ ትልቅ ወንጀል ነው በእግዚአብሔር ፊት፣ በእግዚአብሔር ፊት የእውነት ያሱ። እንዲያው ዝም ማለት ካሳፈረን ዝም ማለት ይቻላል። እድሜ ስንት ነው መናገር ፍላጎት የለኝ በቃ እንጂ እኮ በጣም እኮ በፍቅ እኮ ነው። እግዚአብሔርን እኮ ለምን እድሜ ጨመርክልኝ ይመስላል። 50 ዓመት ከሆነ 50 ዓመቴ ነው። 40 ዓመት ከሆነ 40 ዓመቴ ነው። 60 ዓመት ከሆነ 60 ዓመቴ ነው። ተመስገን
ተመስገን እድሜ ጨመረልኝ ተመስገን ነው የሚባለው። ስንት አመት ሞላ? ጨመረልኝ እኮ አዲስ የምህረት አመት። ስንት ሆነ? 60 ሆነ 70 ሆነ። ምን ይመጣ ከእግዚአብሔር ጋር ከመጣላት? ግን 60 ሆነን 40 ስንል 20 ተሳስተሃል እኮ ነው። 20 40 እንደሆንኩ አትወስደኝም ነበር ወይ እኔ እንደዚህ ሆኜ እንትን ከመሆን? ይሄ አይሁን። እግዚአብሔር አምላካችን ይሄንን ያንሳልን። የእግዚአብሔር በረከት ትንንሽ ከሚመስለው ጀምሮ ከእድሜ if you don't አሜን እድሜያችሁን እያወጃችሁ መኖር የለባችሁም። ሰው ከጠየቃችሁና if you just feel like ተመስገን ነው እግዚአብሔር በእድሜ ባርኮኛል ተመስገን ነው፣ ግን በቃ ለመንገር አልፈልግ። ይሄ ነው መረጃዎች ላይ ወሬዎች ላይ የእውነት በጣም ይሄን እኔ ማውራችሁ አጠገባችሁ እንዳለ ሰው ነው አብሬ ስትራግል እንደሚያደርግ ሰው ያው ሰውዬ ስለዛኛው ስለዚሁ ወንድም የተገለበጠ ነገሮኛል። ግልባጩን ለዚህ ግልባጩን ለኔ ነው ሲደርሰኝ ነው ግልባጩን ለዚህ ግልባጩን ምን እንደምናተርፍ አላውቅም። እግዚአብሔር ረድቶን ሳንጣላ ኖረን እስከዛሬ ድረስ አንድ ቀን ቁጭ ብለን ስለአወራ ነው ማለት ሳንጣላ ከርባ ደረስንበት ያዝ ያ ግን ቁጭ ብለን እንድታስብ ያደርጋል። የስንቱ ትዳር ፈርሶ ይሆን በውሸት? ስንት መንግስት ተነቃንቆ ይሆን በውሸት? ስንት ስራ ተበላሽቶ ይሆን? ስንት አገልግሎት ተበላሽቶ ይሆን? እግዚአብሔር ይሄንን መርገም ካገኘን ይግፈፈው፣ ወገኖች ይግፈፈው ከኛ ከእያንዳንዳችን ላይ። እውነት በቃ ትሩስ ያየሁትን አይቻለሁ፣ ያላየሁትን አላየሁም። በቃ ትሩስ እንደ ውሸት እሳት የለም። ውሸተኛ ምላስ እሳት ነች፣ ጫካ ታንዳለች። እግዚአብሔር አምላካችን ይጠብቀን። ኮሚትመንት አንድ ዛሬ ታጥቀን ወጣለን። በጸሎት በመናም በመናም ኮሚትር ለመሆን ነው ምጸልይላችሁ። ነው አሁን ለእውነት ስጥጥ እንድትሉ ነው ምጸልየው። ይሄ ነው ለእውነት ስጥጥ እንድን ዛሬ ማታ ሲያጥመን ለእውነት ቀጥ እንድን ነገ ተነገ ወዲያ ሲያጋጥመን